ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ፣ ዛሬ ደግሞ እንደዚህ የምታዩት በጣም የሚጣፍጥ ለአሰራርም በጣም ቀላል ፈጣን የሆነ የቲቢት ጥብስ አሰራር እናያለን። ትወዱታላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩኝ እየጋበዝኩኝ፣ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል በትህትና እጠይቃለሁኝ። ላይክ ማድረጋችሁን አትርሱ። ወደ ስራ ይዣችሁ አለፍኩ። እዚህ ጋር ቀይ ለክትፎ የሚሆን ስጋ አዘጋጅቻለሁ። ግን ቲቢት ስለምንሰራ ብዙም የክትፎ ስጋ ላናገኝ እንችላለን። በማንኛውም አይነት ቀይ ስጋ መስራት እንችላለን። ይሄንን ገርደፍ ገርደፍ አድርጌ በመጀመሪያ እከትፈዋለሁ። ይሄ የጥብስ አሰራር በአሁን ሰዓት ኢትዮጵያ ውስጥ በጣም ተወዳጅ ሆኗል አለችኝ እህቴ ነግራኝ ነው። እንግዲህ በጣም ይጣፍጣል፣ ስሪና ሞክሪው ብላኝ ነው የምሰራው። ግን በተለያየ አይነት መንገድ ሰርታችሁ መጠቀም ትችላላችሁ። ስጋውን እንግዲህ በዚህ መልክ ጎረድ ጎረድ አድርጌ ከትፌዋለሁኝ። ከዛ ደግሞ ግማሽ ቀይ ሽንኩርት እንዲሁም ደግሞ ግማሽ ነጭ ሽንኩርት ነጩ ሽንኩርት አዘጋጅቻለሁኝ። ነጩ ካላችሁ ነጩን ብቻ፣ ቀዩ ካላችሁ ደግሞ ቀዩን ብቻ መጠቀም ትችላላችሁ፣ ግዴታ አይደለም። እዚህ ጋር የሚያቃጥል ቃሪያ 3 ቃሪያ አዘጋጅቻለሁ። እሱንም እከትፈዋለሁኝ። በዚህ መልክ ከከተፍኩኝ በኋላ አትክልቶቹን አብሬ አንድ ላይ ከስጋው ጋር አቀላቅለዋለሁ። ጣዕሙ በጣም ቆንጆ ነው የሚሆነው። ከዚህ በፊት የቲቢት አሰራር ሰርቼ አሳይቻለሁኝ። ለብቻ ለብቻ ነው ሽንኩርቱንም ሁሉንም ነገር ከትፍ ያዘጋጀሁት። ይሄኛው ግን አንድ ላይ በደንብ አድርጌ በዚህ መልኩ አደቀዋለሁኝ ማለት ነው። በጣም መድቀቅ አይጠበቅበትም በዚህ አጋጣሚ። ብቻ ከሽንኩርትና ከቃሪያው ጋር በደንብ እንዲቀላቀልልኝ በዚህ መልኩ ከተፍ ከተፍ አድርጌዋለሁኝ። ሽታውን በጣም ልዩ ነው። እንዲሁም ደግሞ ጣዕሙን ያየሁት ነገር ምንድን ነው፣ ለብቻ ለብቻ ሽንኩርቱንም ይቅርታ ቃሪያውንም ለብቻ ለብቻ ከትፈን ስንሰራውና እንደዚህ አንድ ላይ አቀላቅለን ስንሰራው በጣም ትልቅ ልዩነት አለው። ይሄኛውን ጣዕም በጣም ወድጀዋለሁኝ። እናንተም በዚህ መልክ ካልሞከራችሁት እንደ ሁልጊዜውም እንደምለው በዚህ መልኩ ሞክሩት። ተመልካቾቼ ያው እንግዲህ ስጋው በዚህ መልኩ በደንብ ተቀላቅሎ በዚህ መልኩ ከትፌ አዘጋጅቼዋለሁኝ። አሁን ደግሞ የጥብሱን የሚያስፈልገንን ነገሮች እናያለን። እዚህ ጋር ግማሽ ቀይ ሽንኩርት እንዲሁም ደግሞ ነጭ ሽንኩርት። ቀዩ ሽንኩርት ገርደፍ ገርደፍ አድርጌ ነው የከተፍኩት። ነጩን ግን እንደዚህ እንዳያችሁት ደቀቅ አድርጌ ከትፌዋለሁኝ። እንዲሁም 2 ቃሪያ አዘጋጅቻለሁኝ። አንድ ቲማቲም በጥሬው እንደዚህ ጎረድ ጎረድ አርጌ ከትፌዋለሁኝ። ከዚህም በታች ደቀቅ አርጋችሁ መክተፍ ትችላላችሁ። አሁን ሁሉም ነገር ይሄ ዝግጁ ነው። ነጭ ሽንኩርት 3 ፍሬ ነጭ ሽንኩርት ደቀቅ አርጌ ከትፌያለሁ። እዚህ ጋር ደግሞ የበግ ስጋ አለኝ። ቶሎ እንዲደርስ መካከለኛ አርጌ ቆርጨዋለሁኝ በዚህ መልኩ። በዚህ አጋጣሚ የበሬ ስጋ፣ የፍየል መጠቀም ትችላላችሁ። ሚዛን ፕላሳችን እንግዲህ ዝግጁ ነው። አሁን ወደ ስራው ነው የምንገባው። እዚህ ጋር ዘይት አድርጌያለሁኝ። ከዛ ነጭ ሽንኩርትና ዝንጅብሉን በመጀመሪያ እጨምራለሁኝ። ያው እንደምታውቁት ተመልካቾች የተለያየ አይነት ጥብስ ሰርቻለሁኝ። በጣም ነው የሚጣፍጠው። ይሄኛው እንግዲህ እስከ ዛሬ ከሰራሁት ጥብስ ለየት የሚለው ሽንኩርቱን ቀድሜ ነው ያበሰልኩት እና በጣም ነው የሚጣፍጠው። አጥንቱን አረጋለሁ ከሽንኩርቱ ጋር። ትንሽ ሽንኩርቱ ከበሰለልኝ በኋላ ገልበጥ ገልበጥ እያደረኩኝ አጥንቱ እንግዲህ አጥንቱ እንደዚህ ግማሽ ሲበስልልኝ ከትፌ ያዘጋጀሁትን ስጋ ጨምራለሁኝ።
ከጎን ውሃ አጥጃለሁ። ምናልባት ካስፈለገ ነው ውሃ የጣድኩት። ይሄንን በደንብ አድርጌ ያቀላቀለዋለሁኝ። ዛሬ የምሰራው መረቅ ጥብስ ነው፣ ያለ ልጆቼም እንዲሆን ብዬ። ግን ኖርማሊ የሚሰራው የሸክላ ጥብስ ነው። ሸክላ ጥብስ፣ ደረቅ ጥብስ የምትፈልጉ ከሆነ ከዚህ በፊት የሰራሁት ቪዲዮ አለ፣ ሊንኩን ከስራ አስቀምጥላችኋለሁ። በዛም መልኩ ሰርታችሁ መጠቀም ትችላላችሁ። በጣም ነው የሚጣፍጠው በሁለቱም መንገድ። ትንሽ ኮረሪማ ጨምር ያለውኝ ስጋው ከመብሰሉ በፊት፣ እንዲሁም ደግሞ የሮዝመሪ ቅጠል ፓውደር ዱቄት ጨምር ያለውኝ ትንሽ ሩብ የሻይ ማንኪያ የሚሆን ጣዕሙን ቆንጆ ያደርግልናል። ፍሬሽ ሮዝመሪ ስለሌለኝ ነው። ፍሬሽ ሮዝመሪ መጠቀም ትችላላችሁ በዛ ፋንታ። አሁን እሳቱን ቀንሼ ከድኜ አበስለዋለሁኝ። ስንከድነው መረቅ እንዲኖረው ይረዳናል። ሌላ ውሃ መጨመርም አይጠበቅብንም። እንዳያችሁት እንደዚህ ውሃ እየተፋ ነው። አሁንም መልሼ ካቀላቀልኩት በኋላ እከድነዋለሁኝ። እሳቱን ያው እንደነገርኳችሁ ዝቅተኛ ላይ አድርጉት እንዲተፋላችሁ። ውሃ፣ ጨው ጨምሬያለሁኝ የምፈልገውን ያህል። ተመልካቾቼ ያው እንግዲህ ምንም ውሃ መጨመር ሳይጠበቅብን ራሱ በዚህ መልኩ ተፍቷል። አሁን ትንሽ እሳቱን ከፍ አረግና የተወሰነ መረቁን መጠጥ እንዲያደርግልኝ አድርጌዋለሁኝ። ቅድም የከተፍኩትን ቲማቲም እጨምራለሁኝ። ከድኜ ለአንድ ደቂቃ የሚሆን ቲማቲሙ ትንሽ ሶፍት እንዲሆን አበስለዋለሁኝ። ቂቤ እንደ ምርጫ ነው። ካላችሁ መጨመር ትችላላችሁ፣ ከሌለ ግዴታ አይደለም። መጨረሻ ላይ ሽንኩርትና ቃሪያውን ጨምሬያለሁ። እሳት አጥፍቻለሁ። ከዚህ በላይ መረቅ ያለው የምትፈልጉ ከሆነ ውሃ ጨመር አድርጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ ከድናችሁ እያበሰላችሁ መጠቀም ትችላላችሁ። አሁን ወደ ሁለተኛው ስራ ስንመጣ ቂቤ ጨምሬያለሁኝ። እንዲሁም ደግሞ ጥቁር አዝሙድ ፓውደር የተፈጨ፣ ነጭ አዝሙድ እንዲሁም ኮረሪማ። ዛሬ ደግሞ ለየት የሚያደርገው እነዚህን ቅመሞች ነው የምጠቀመው። እንዲሁም ደግሞ ሚጥሚጣ በዛ አርጌ ነው የምጨምረው። ልክ እንደ አቃጠለኝ አይነት ነው የምንሰራው። በደንብ ካቀላቀልኩት በኋላ ቀደም ከትፍ ያዘጋጀሁትን የስጋ ውህድ ድብልቅ እሱን እጨምርና በደንብ አርጌ አማስለዋለሁ። ቂቤው ከሞቀ በኋላ እሳቱን አጥፍቼዋለሁ ስጋው እንዳይበስልብኝ። እዚህ ጋር የሚያስፈልገው ነገር ካለ እንቀምስና እናያለን። ትንሽ ጨው አስፈልጎታል፣ እንዲሁም ደግሞ ሚጥሚጣ ጨምሬያለሁኝ። ሚጥሚጣ እንደ ፍላጎታችሁ፣ የሚያቃጥል የምትፈልጉ ከሆነ እያያችሁ ጨምሩ፣ እንዲሁም ደግሞ አነስ ያለ የምትፈልጉ ከሆነ አነስ አድርጋችሁ መጠቀም ትችላላችሁ። ምክንያቱም ቃሪያው ራሱ በራሱ በጣም ነው የሚያቃጥለው፣ እንደ አፒታይዘር ማለት ይቻላል። በጣም ነው የሚያባላው። ትንሽ ኮረሪማ ጨምሬ ያለውኝ። ከዛ ይሄንን በደንብ አድርጌ አቀላቅለውና እሳቱን ደግሜ ከፍቸዋለሁ፣ ትንሽ ቀለጥ እንዲልና በደንብ እንዲቀላቀልልኝ። ይኸው እንዳያችሁት በዚህ መልኩ ደርሷል። በጣም ሽታው ልዩ ነው፣ በጣም ነው የሚጣፍጠው። አሁን እንግዲህ እንዴት እንደማቀርበው ደግሞ አሳያቸዋለሁ። እዚህ ጋር ጣባ አዘጋጅቻለሁኝ። በጣም ስለሚያቃጥል ግማሹን ነው እኔ የማቀርበው። ልጆቼን እንዳያቃጥል ለብቻቸው ነው የማቀርበው ጥብሱን። ከዛ ደግሞ መካከሉ እንደዚህ ከከፈትኩኝ በኋላ መካከል ለመካከል ቲቪቱን አስቀምጥበታለሁኝ። አነስ ያለ ጣባ ነው የተጠቀምኩት። እንደዚህ ካረኩት በኋላ መሀከል ለመሀከል ትንሽ ጎድጎድ አድርገዋለሁ በማንኪያው በዚህ መልኩ። እዚህ ጋር አይብ አለኝ፣ ትኩስ አይብ፣ እሱን መሀከል ለመሀከል አደርግበታለሁ። ከዛ ከላይ ጥቁር ቅመም፣ ጥቁር አዝሙድ ቅመም ጣዕሙን ሽታውን ጥሩ ነው የሚያደርግልን። እንግዲህ በዚህ መልክ አድርጌ አቅርቤዋለሁ። በጣም ነው የሚጣፈጠው። የእውነት ሞክሩት ነው የምላችሁ። እንደምትወዱት አልጠራጠርም።
ለዛሬ ነበረኝ ቪዲዮ ይሄንን ይመስላል። ከወደዳችሁት ላይክ ማድረጋችሁን አትርሱ፣ እንዲሁም ደግሞ ሼር በማድረግ ሌሎች ሰዎች ጋር በተደርሱልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ስራ እስከምንገናኝ በእያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። ባባይ መልካም ቀን።